ሰላም እንዲሰነበታችሁ የዩቲዩብ ተከታታዮች ዛሬ በአዶቤ ፕሪሚየም ፕሮ ለአራተኛ ጊዜ ይዤላችሁ የምቀርበው አንድ ሰው ራሱን ዱፕሊኬት በማድረግ ወይ ራሱን በማብዛት የተለያዩ ኮሜዲዎችን የተለያዩ ተውኔቶችን መስራት የሚፈልጉ ወጣቶች ካሉ ይሄንን ሜተድ ወይም ይሄን ሲስተም በመጠቀም ራሳቸውን ማብቃት ራሳቸውን ማሳወቅ ይችላሉ። ምክንያቱም አሁን ያለንበት የሶሻል ሚዲያ ጊዜ ነውና ዛሬ ይዤላችሁ የቀረብኩትን የአዶቤ ፕሪሚየም ፕሮ ሲስተም ብትጠቀሙ በጣም ለእናንተ ይጠቅማችኋል ይዤላችሁ ቀርቤያለሁ። ይሄን ነገር ግን ስታደርጉ ሶስት ነገሮች ያስፈልጋሉ። አንደኛው ዲኤስኤልአር ካሜራ ያስፈልጋል። በሁለተኛ ደረጃ የትራይፖድ ያስፈልገናል። የካሜራ ትራይፖድ ወይም ደግሞ የካሜራ ስታንድ ያስፈልገናል። ሶስተኛው ደግሞ ኮምፒውተራችን ላይ የጫነው ሶፍትዌር አዶቤ ፕሪሚየም ፕሮ የሚባለው ሶፍትዌር ያስፈልገናል። ከዛ በተረፈ ደግሞ ፊልሙን በምትሰሩ ሰዓት ሁልጊዜም መቀረጽ ያለበት የምትሰሩት ስራ የምትሰሩት ቪዲዮ መቀረጽ ያለበት በማኑዋል ሞድ ነው። እዚህ ጋር እንደምትመለከቱት ኤ እና ኤም የሚል አለ። ማኑዋል ላይ ታደርጉታላችሁ። እንዲሁም ደግሞ እዚህ ጋር ካሜራ ሞዳችሁን ኤም ላይ አድርጋችሁ ነው የምትቀርጹት። ከዛ በኋላ በአዶቤ ፕሪሚየም ፕሮ እንዴት ኤዲት እንደምናደርገው አሳያችኋለሁ። ታችሁ ቀርባለሁ፣ ተከታተሉ። የምፈልገውን የቪዲዮ አይነት ከዚህ ከሶርስ ሞኒተራችን ላይ የምንፈልገውን ድራግ አድርገን ወደ ታይም ቴብላችን ላይ እናመጣለን። እንግዲህ ከሶርስ ሞኒተሪ ላይ ያመጣሁትን ክሊፕ እዚህ ታይም ቴብል ላይ አስቀምጬዋለሁ። ያው አሁንም እንደምትመለከቱት ከሶርስ ሞኒተሪ ላይ ያው በቂ ክሊፕ መውሰድ ስላለብኝ በድጋሚ ድራግ አድርጌ ያው እዚህ ጋር እያስቀመጥኩ ነው። ያው ቅድም እንደነገርኳችሁ እንግዲህ አንድ ሰው ራሱን ሁለትም ሶስትም አራትም ከዛ በላይ አድርጎ የሚሰራበት የአዶቤ ፕሪሚየም ፕሮ ቱቶሪያል ነውና አሁን ደግሞ ሁለተኛውን ፓርት ክሊፕ ነው ከሶርስ ሞኒተሪ ላይ ወደ ታይም ቴብል ድራግ አድርጌ የምወስደው። መጀመሪያው ቪዲዮ ለምሳሌ ቪዲዮ ታይም ቴብል ላይ V1 የሚለው ላይ ቪዲዮ 1 የሚለው ላይ ነው ያስቀመጥኩት። ይሄኛውን ሁለተኛውን ክሊፕ ደግሞ ድራግ አድርጌ ማስቀምጠው V2 ወይም ደግሞ ቪዲዮ 2 የሚለው ታይም ቴብል ላይ ይሆናል ማለት ነው። ኦዲዮን እንደዚሁ የመጀመሪያውን ያስቀመጥኩት ኦዲዮ 1 የሚለው ላይ ነው። አሁን ደግሞ ሁለተኛውን ድራግ አድርጌ ሁለተኛውን ክሊፕ ድራግ አድርጌ ታይም ቴብል ላይ ማስቀምጠው A2 የሚለው ወይም አውዲዮ 2 ላይ ነው ማለት ነው። ያው እንደምትመለከቱት እዚህ ጋር አስቀምጬዋለሁ። ሁለቱንም አውዲዮውን ዝቅ አድርጌ አውዲዮ 2 ላይ አስቀምጠዋለሁ። ክሊፑን ደግሞ ከላይ እንደዚህ እንደምትመለከቱት ከላይ ነው መቀመጥ ያለበት። ይሄ መሆን ያለበት ደግሞ እንዴት ነው? ሁለቱ አንዱ ክሊፕ ተናግሮ ሲጨርስ ሁለተኛው ሲጀምር እነዚህ ነገሮች መሰካካት መቻል አለባቸው። አለበለዚያ ሁለቱም ይናገሩና የሚናጋገሩት ነገር ላይሰማን ስለሚችል አንዱ ተናግሮ ሲጨርስ አንዱ ነው መቀጠል ያለበት። ስለዚህ በዛ መልኩ አሁን አስቀምጠዋለሁ ማለት ነው። መለከቱት እንግዲህ የመጀመሪያውን ዙር በእንደዚህ አይነት መልኩ ክሊፓችንን ደርድረን ጨርሰናል። ኦዲዮ ላይ አስቀምጠናል። እንዲሁ ክሊፑንም ቪዲዮ ታይም ቴብል ላይ አስቀምጠናል። አሁን ወዴት ነው የምንሄደው? ወደ ኢፌክት ኮንትሮል እንሄዳለን። ወደዛ ሄደን ክሮፕ የሚለውን ኢፌክት ለመጠቀም በመጀመሪያ እዚህ ጋር እንመጣና ክሮፕ ብለን እንጽፋለን ማለት ነው። ክሮፕ የሚለውን ስንጽፍለት እዚህ ጋር እንደምትመለከቱት ክሮፕ የሚል ኢፌክት መጥቶልናል። በቪዲዮ ኢፌክት ስር የሚገኝ ነው።
እሱን ስሙን ስንጽፍለት ያው እነዚህ ሁለት ኢፌክቶች ይመጡልናል። እነዚህን እንግዲህ ድራግ አድርገን በመውሰድ የመጀመሪያው ቪዲዮ 1 ላይ ያለው ላይ ክሊፕ ሳይሆን ቪዲዮ 2 ላይ ያለው ክሊፕ ላይ እናስቀምጣቸዋለን። እንሂድና ያው ድራግ እናደርግና አምጥተን እዚህ ላይ ቪዲዮ 2 ላይ እናስቀምጣለን። ይህን ካስቀመጥን በኋላ ወደ እዚህ ከላይ እንደምትመለከቱት ኢፌክት ኮንትሮል ፓናል የሚል አለ። ወደሱ ስንሄድ እዚህ ጋር ክሮፕ የሚለው ኢፌክት ተቀምጦልናል። ስለዚህ ሌፍት፣ ቶፕ፣ ራይት፣ ቦተም እና ኤጅ ፌዘር የሚል አለ። በእነዚህ አማካኝነት እንግዲህ ቪዲዮአችንን እንዴት ክሮፕ ማድረግ እንደምንችል አሳያችኋለሁ ማለት ነው። አሁን እንደምትመለከቱት እዚህ ጋር ሌፍት የሚል አለ። እሱ ጋር እዚህ ጋር 0.0% የሚል አለ። እሱን ቁጥሩን ስጨምርለት እንደምትመለከቱት ቪዲዮአችንን ለሁለት ይከፍለዋል። ከዛ በመቀጠል ደግሞ እዚህ ጋር ኤጅ ፌዘር የሚል አለ። ምክንያቱም ይሄኛውን ኢፌክት የምንጠቀመው እዚህ ጋር ሁለቱን ክሊፖች የቆረጥንበት ቦታ ያስታውቃል የተቆረጠ ቪዲዮ እንደሆነ። ስለዚህ ያ እንዳይታይና እንዳይታወቅ ወደዚህ ኤጅ ፌዘር ወደሚለው እንመጣና እንደዚሁ ቁጥሩን እንጨምርለታለን ማለት ነው። ያው እንደተመለከታችሁት እንግዲህ ሁሉን ነገር አስተካክለን ጨርሰናል። ክሮፕ የሚለውን ኢፌክት በመጠቀም ሁለቱም ቪዲዮዎች ስፕሊት አድርገን ለያይተናል። የተቆረጡበት ቦታ እንዳይታዩ ሻዶውን በተቻለ መልኩ ለማጥፋት ሞክሬያለሁ። እስቲ የሰራነውን ቪዲዮ ፕሌይ ብለን እንመልከተው። አስተናጋጅ ነው። እስቲ ምን ነው አኩርፋል? ፈገግ በል እንጂ ከፊቱ እንዲለው አበው ፈገግ በልና አንድ ቡና አምጣልኝ። ይኸውልህ ቡናው ደግሞ ትኩስ ይሁን፣ የቡና ስባቱ መፋጀቱ እንዲለው አበው። ያው ሌላው ደግሞ ስኒው ንጹህ ይሁን፣ ሲያዩት ያላማረ ሲበሉት ያቀራል እንዲለው አበው። ፈጠን በልኝ ጌታው። የእርሷ አመል ቡና ነው ወይስ አበው? ለምን ቡናውን አበባ አይታዘዙሉት? መልኩ ተሰርቷል። ከዚህ በፊትም በተመሳሳይ መልኩ የሰሯቸው እንደዚህ አይነት በራሴ የሞከርኳቸው ስራዎች አሉ። ይህንን ይመስላሉ። ይሄኛውም ሌላው ፓርት ነው። በዚህ መልኩ እንግዲህ የራሳችሁን ስራ ኮሜዲም ይሁን አጫጭር ተውኔቶችን በዚህ መልኩ በመስራት ያዝናናል፣ ያስተምራል ብላችሁ የምታስቡትን ሶሻል ሚዲያ ላይ እንደዚህ ማቅረብ የምትችሉ መሆኑን ለማሳየት ያክል ነው። ለዛሬ እንግዲህ ይዤላችሁ የቀረብኩት ይህንን ይመስላል። በሚቀጥለው ሳምንት ደግሞ በሌላ አዶቤ ፕሪሚየም ፕሮ ቱቶሪያል እንገናኛለን። ቪዲዮን ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ ይሁኑ። መልካም ጊዜ ይሁንላችሁ። ላለው ባይ